ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ የማሳያችሁ ቪሞ ነው። ዊዝድሮ ሳደርግ ነው ማሳያችሁ። ያው ሊጅት መሆኑን አሳያችኋለሁ። ከዚህ በፊትም ዊዝድሮ አድርግ ያለው ያው የገባልኝን ሰክሰስ ያለውን አሳያችኋለሁ እና ሪል መሆኑን ነው ማረጋግጥላችሁ። እንደሚከፍለኝ አረጋግጫለሁ። እኔ ቪአይፒ ዋን ገብቻለሁ። ቪአይፒ ዋን ተመዝግቤ ጀምሬያለሁ። አሁን አሳያቸዋለሁ። ቀጥታ ወደ ቪሞ እንገባለን። እሺ፣ አሁን ላይ 6.55 አለኝ በቪአይፒ ዋን የምሰራው በቀን ማለት ነው። በቪአይፒ ዋን የምሰራው እዚህ ጋር ይውላችሁ፣ አንዱ ታስክ 0.5 ይዛል። 6 ታስኮችን ነው የምሰራው። ያ ማለት በቪአይፒ ዋን 3 መስራት ይችላሉ ማለት ነው። 3 ዩሮ መስራት ይችላሉ ማለት ነው። 3 ዩሮ እና ደግሞ ሌላ ኢንስታግራም ላይ ስታደርጉት የተሻለ ፖይንት ይሰጣቸዋል። ኢንስታግራም ላይ ስታደርጉት አንዳንድ 0.55 ይሆናል እና እዛ ላይ አድርጋችሁ ስሩ። አሪፍ ታገኙበታላችሁ ማለት ነው። አሁን እኔ 6.55 አለኝ። ከዚህ በፊት ዊዝድሮ ያደረግኩትን ላሳያችሁ። እዚጋ ዊዝድሮዋል ጋር 8.59 ዩሮ ዊዝድሮ አድርጌያለሁ። ሰክሰስድ ብሎኛል፣ ወደ ባይናንሴ ገብቶልኛል። ፊ ደግሞ 0.687 ዩሮ ፊ ቆርጧል ማለት ነው። 8 ከምናምኑ ይገባል ማለት ነው። እንደዛ 7 ከምናምን ይገባልኛል ገብቷል ማለት ነው። 7 ከምናምን ስቀንሱት 8.59 የፊው ሲቀነስ ወደ 7 ከምናምኑ ገብቶልኛል ማለት ነው። እና አሁን እኔ ደግሞ አሁን ዛሬ 6.55ቱን ዊዝድሮ ሳደርግ አሁን ከዚህ ላይ ቪሞ ላይ ደስ የሚለው ሚኒመም 3 ዩሮ ማውጣት ትችላላችሁ። ከሶስት ጀምሮ እናንተ ማውጣት ትችላላችሁ። አጠራቅማችሁም የሳምንታችሁን ዊዝድሮ ማድረግ ትችላላችሁ። ፊ የሚቆርጠው ያወጣችሁትን 8% ነው ፊ የሚቆርጠው ማለት ነው። አሁን እኔ እዚህ ጋር እንዳለ 6.55ቱን ዊዝድሮ ላደርግ 6.55 ዊዝድሮ አደርጋለሁ እና ፓስዋርዴን ደግሞ አስገብቼ ልምጣ። እሺ፣ አሁን ፓስዋርዴን አስገብቻለሁ፣ የማወጣው መጠን አስገብቻለሁ እና አሁን ምንድነው ኮንፈርም እለዋለሁ። እዚህ ጋር ኮንፈርም ነው የምለው። ያው እንደነገርኳችሁ እዚህ ጋር ከሶስት ጀምሮ ማውጣት ትችላላችሁ። ፊ የሚቆርጠው 8% ነው። እኔ ኮንፈርም እለዋለሁ። ኮንፈርም አልኩት። ያው አቬይላብል ባላንስ አሁን እንደምታዩት ዜሮ አድርጎታል። እዚህ ጋ ዊዝድሮ ጋር ብንገባ ያው አንድ ሪቪው ነው እንትን አድርጎ አሁን እዚህ ጋ 6.55 ዩሮ ነው 0.524 ማለት ነው ፊ ቆርጣል። ይሄ ማለት ስድስት ከምናምን ይደርስልኛል። 6 ከ20 ምናምን ከ26 አካባቢ ይገባልኛል ማለት ነው። ወደ ባይናንስ ይገባልኛል ማለት ነው። እና ወዲያው ስለማይገባ ነው የተወሰነ ሲገባልኝ ባይናንሴ ላይ ይህንን የቆረጠውን የገባልኝን አሳያቸዋለሁ። የገባልኝን እዛ ላይ አሳያቸዋለሁ ማለት ነው። 6.55 እኔ ዊዝድሮ አድርግ ያለው 0.524 ደግሞ ፊ ይቆርጣል ማለት ነው። አሁን እንደገና ገብቼ እንትን ብለው አሁን እዚህ ጋር እንደገና ልግባ። እንደገና ስገባ ያው ባላንሴን ዜሮ አድርጎታል ዊዝድሮ ስላደረግኩኝ ማለት ነው። ዜሮ ሆኗል ማለት ነው። እና እናንተም አሁን ቪሞ ዴሊ ታስካችሁን የተመዘገባችሁ በእኔ ሊንክ ዴሊ ታስካችሁን መስራታችሁ ወይ ደግሞ ከፍላችሁ የቀራችሁን ዩኤስዲቲ የቀራችሁን አሟልታችሁ ማለት ነው ቪአይፒ ዋን ብትገዙበት የተሻለ ነው ብዬ መክራችኋለሁ። የሆነ እስካሁኑ አሁን ለሁለተኛው ዊዝድሮ ነው ያደረግኩት። እናንተም ፈጥናችሁ ብታደርጉ ሪጅስተር ቶሎ ብታደርጉ አሪፍ ነው። እኔ ያው ሊጅት መሆኑን አሳይቻችኋለሁ። ዊዝድሮ አድርጌ ያለው በእንደዚህ መልኩ ማለት ነው ያለውን እውነታ አሳይቻችኋለሁ። ዊዝድሮ ያደረግኩበትን አሳይቻችኋለሁ እና እንደሚሰራ ነው።
እሺ የዛሬው ቪዲዮ ይሄ ነው። ዊዝድሮ እንዴት እንደሚደረግ ነው ያሳየዋችሁ። በቪሞ ላይ ዊዝድሮ እንዴት እንደሚደረግ ነው ያሳየዋችሁ። ሁሉ ነገር ስቴፑን ሙሉ አሳይቻችኋለሁ። ኔክስት ደግሞ ባይናንስ ላይ ገባውን አሳያችኋለሁ። እዚህ ጋር የዊዝድሮ ያደረግኩትና ባይናንስ ላይ ገባልኝን አሳያችኋለሁ ማለት ነው። ቪዲዮን እንዳያችሁት ይህንን ይመስላል የዛሬው ቪዲዮ። በሌላ ጊዜ በአዲስ የኦንላይን ስራ መጥቼ አሳያችኋለሁ። ቪዲዮን ከወደዳችሁት ላይክ አድርጉልኝ፣ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።